ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ድሪታ ቴክ ሶሉሽን ነው። በዛሬው ፕሮግራማችን ፓስፖርታችን ላይ የመረጃ ማስተካከያ ማድረግ ስንፈልግ በምን መልኩ ኦንላይን አፕላይ እንደምናደርግ አብረን እናያለን። የስም ለውጥ አድርገን ከሆነ ወይም ደግሞ የትውልድ ቀናችን ላይ ስህተት ካለው የትውልድ ቀኑ ወሩ ወይም ዓመተ ምሕረቱ ላይ ለውጥ ማድረግ ፈልገን ከሆነ እነኝን መረጃዎች ለማስተካከል ኦንላይን እንዴት አፕላይ እንደምናደርግ አብረን እናያለን። አስፈላጊው ዶክመንት በእጃችን ካለ በቀላሉ አስተካክለን አዲሱን ፓስፖርት እጃችን ላይ ማስገባት እንችላለን ማለት ነው። ስለዚህ ያንን ለማድረግ የሚያስችልንን መረጃ ነው ይዤላችሁ የቀረብኩት። እስከ መጨረሻው ከተከታተላችሁ እንደምትወዱት ተስፋ አድርጋለሁ። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጠይቃለን። አብረን ቆይ። ለመረጃ ለውጥ የሚሆን ለሌሎች ፓስፖርት ነክ ጉዳዮች እዚህ ሳይት ላይ መግባት ይኖርብናል። ኢትዮጵያን ፓስፖርት ሰርቪስስ .gov.et የሚባለው ሳይት ላይ በዚህ መልኩ እንገባለን። ስንገባ ይህንን ኢንተርፌስ ነው የምናገኘው። ዌብሳይቱ ይህንን ይመስላል። የመረጃ ለውጥን በተመለከተ እንዴት ኦንላይን አፕላይ አድርገን በቀላሉ ማስቀየር እንዴት እንደምንችል ነው የምናየው። ስለዚህ ያንን ለማድረግ ስኬጁል አፖይንትመንት የምትለዋ ላይ ክሊክ እናደርግና ፓስፖርት አፖይንትመንት የሚል እንመርጣለን። ወይም ደግሞ እዚህ ጋር ትንሽ ወረድ ካልን በኋላ ስታርት ኒው አፕሊኬሽን የሚል እናገኛለን። እሱ ላይ ክሊክ ማድረግ እንችላለን። ለጊዜው ስታርት ኒው አፕሊኬሽን የሚለውን ክሊክ ላደርግ። ስታርት ኒው አፕሊኬሽን እንዳልኩት ይህንን ፔጅ ይሰጠኛል። እዚህ ፔጅ ላይ ያለውን መረጃ ማንበብ ይኖርብኛል። እሱን እንደዚህ እናንብበው። ይህንን አፕሊኬሽን ስልካችን ላይም በቀላሉ መሙላት እንችላለን። ስልካችን ላይ በእርግጥ አንዳንዴ ብራውዘር ይመርጣል። ለጊዜው የሰራልኝ ዩሲ ብራውዘር የሚባል አለ። ያንን ብራውዘር በመጠቀም በዚህ መልኩ ከሞባይላችን ላይም አፕላይ ማድረግ እንችላለን ማለት ነው። ይህንን ፔጅ እንዲህ ካየን በኋላ አይ አግሪ ቱ ተርምስ ኤንድ ኮንዲሽንስ የምትለውን ክሊክ እናደርጋለን። ከዛ ስታርት ኢንዲቪጁዋል አፖይንትመንት የሚለውን እንመርጣለን ማለት ነው። ስለዚህ ስታርት ኢንዲቪጁዋል አፖይንትመንት እንዳልኩት ይህንን ፔጅ ነው የሚያሳየኝ። ለአዲስ ፓስፖርት፣ ለእድሳት፣ የጠፋ ምትክ ለመውሰድ እና የመረጃ ለውጥ ለማድረግ ይህንን ፔጅ ይሰጠኛል። ስለዚህ ለጊዜው ለዛሬ ፓስፖርት ኢንፎርሜሽን ኮሬክሽን የሚል ነው ዋናው ዓላማችን፣ ፓስፖርት ላይ ያለ መረጃ ለማስተካከል ነው። ስለዚህ ፓስፖርት ኢንፎርሜሽን ኮሬክሽን የሚለውን እንመርጣለን ማለት ነው። እሱን ከመረጥን በኋላ ይህንን ፔጅ ይሰጠናል። ሳይት ሴሌክሽን፣ ያው ያላችሁበትን አካባቢ ትመርጣላችሁ። አዲስ አበባ ከሆነ አዲስ አበባ፣ ሌሎችም የሀገሪቱ አካባቢዎች ከሆኑ ትመርጣላችሁ ማለት ነው። ለጊዜው አዲስ አበባ የሚለውን ልምረጥ። እዚህ ጋር በመረጥኩት መሰረት ሲቲውንም እንደዚሁ ያስመርጠኛል። አዲስ አበባ አልኩት። ኦፊስ፣ ያው ኢሚግሬሽን ኤንድ ሲቲዝንሺፕ ሰርቪስ የሚል አለ። እሱን እንመርጣለን። ይህን ከመረጥን በኋላ ኔክስት እንለዋለን። ልክ ኔክስት እንዳለው ኤስቲሜትድ ዴሊቨሪ ዴት ይሰጠኛል። እንደዚህ ፓስፖርቴ ላይ መረጃው ከተስተካከለ በኋላ አዲሱን ፓስፖርት መቼ እንደምወስድ ቀን ይሰጠኛል። ኦገስት ናይን አካባቢ። ይሄንን አይና ኔክስት እለዋለሁ። ልክ ኔክስት እንዳልኩት ፐርሰናል ዲቴል አስገባለሁ ማለት ነው። እነኚህ በቀይ ያሉት ማንዳቶሪ መሞላት ያለባቸው ናቸው። በእንግሊዝኛም በአማርኛም የቀይ ስታር ስታር የተደረገባቸው ማንዳቶሪ ፊልዶች ናቸው የግድ መግባት ያለባቸው ማለት ነው። በእርግጥ አንዳንዴ በስህተት ነው መሰለኝ የግድ መሙላት ያለባቸው፣ ግን በቀይ ስታር ያላደረጉባቸው አሉ። ኔክስት ስትሉትም ስለማያስኬዳችሁ ያው እነሱን ማንዳቶሪ ፊልዶችን የግድ መሙላት አለባችሁ ማለት ነው። አሁን እዚህ ጋር ዴት ኦፍ በርዝ ስታር አላደረጉበትም፣ ግን አስገዳጅ ነው። ኔክስት ማለት አትችሉም እሱን ሳትሞሉ። እዚህ ጋር የምትሞሉት መረጃ ፓስፖርታችሁ ላይ ባለው መሰረት ነው። አሁን ላይ ፓስፖርታችሁ ላይ ባለው መሰረት ፈርስት ኔም፣ ፋዘር ኔም፣ ግራንድ ፋዘር ኔም እና ሌሎችንም መረጃዎች መሙላት አለባችሁ ማለት ነው። ስለዚህ አሁን ላይ ፓስፖርታችሁ ላይ ባለው መሰረት ትሞላላችሁ። ናሽናሊቲ ያው ራሱ አውቶማቲካሊ ይመርጠዋል። ቶፕርስ እንምረጥ። እዚህ ጋር ቶፕርስ አስገዳጅ ነው፣ አያሳልፈንም። ቶፕርስ አልመረጥን። ስልክ ቁጥር ማስገባት አለብን፣ የግድ አስገዳጅ ነው። ስልክ ቁጥር ኤስኤምኤስ ስለሚያደርጉልን አንዳንዴም አስፈላጊ ከሆነም ሊደውሉልን ስለሚችሉ ስልክ ቁጥር የግድ አስፈላጊ ነው። እሱን እንሞላለን። ኢሜይል ካላችሁ፣ ካልሆነ ግን አስገዳጅ አይደለም። በርዝ ፕሌስ የግድ መሞላት አለበት። ጀንደር የሚለውን እናስገባለን። ጀንደር ማንዳቶሪ ስለሆነ ጀንደርን እናስገባለን። ማሪታል ስታተስም እንደዚሁ ማንዳቶሪ ነው፣ እሱን መረጥን። ሌሎቹ ይሄ ኦኩፔሽን፣ ሄር ክለር፣ እነኚህ አስገዳጅ አይደሉም። ስለዚህ ማለፍ እንችላለን። አስገዳጅ የሆኑትን መረጃዎች ሞልተን ከጨረስን ኔክስት እንለዋለን ማለት ነው። ኔክስት እንዳልነው ሪጅን እንድናስገባ ይጠይቃል። አዲስ አበባ አልኩኝ። አሁንም አዲስ አበባ ልምረጥ። ሌሎቹ ስቴት፣ ዞን፣ ወረዳ፣ ቀበሌ እነኝን የምታውቋቸው ከሆነ ብታስገቧቸው ጥሩ ነው። ካልሆነ አስገዳጅ አይደሉም፣ ማለፍ ትችላላችሁ። ኔክስት አልኩት። ፋሚሊ ዲቴይል ፍላጎቱ ካላችሁ መሙላት ትችላላችሁ። አድ ፋሚሊ
ላችሁ ከፈለጋችሁ ማስገባት ትችላላችሁ ካልሆነ ማለፍ ትችላላችሁ ግዴታ አይደለም ኔክስት አልኩት ኔክስት ካልኩት በኋላ ፓስፖርት ኢንፎርሜሽን እንዳስገባ እየጠየቀኝ ነው ፓስፖርት ፔጅ ነምበሩን እንድትመርጡ ይጠይቃችኋል እዚህ ጋር ብዙ ጊዜ 32 ፔጅ ነው 64ም ካጋጠማችሁ 64 ከሆነ የእናንተ 64 መምረጥ ትችላላችሁ ጊዜው ግን 32 ነው ያለው እሱን መርጣለሁ ኦልድ ፓስፖርት ነምበርን ትሞላላችሁ አሁን ላይ በእጃችሁ ያለውን ፓስፖርት ቁጥር ትሞላላችሁ ማለት ነው ሞልቻለሁ ኦልድ ፓስፖርቱ እጄ ላይ የገባው በዚህ ጊዜ ነው ኤክስፓየር የሚያደርገው ደግሞ በዚህ ጊዜ ነው ብዬ ባስብ ይህንን አስቀምጣለሁ ኮሬክሽን ታይፕ ይህ በጣም ወሳኝ ነገር ነው ኮሬክሽን ታይፕን እዚህ ጋር መርጣላችሁ ኮሬክሽን ታይፕ የሚለውን እንመርጥ ኔም ኮሬክሽን በርዝ ዴት ኮሬክሽን እና ቦዝ ኔም ኤንድ በርዝ ዴት ኮሬክሽን የሚላለ እናንተ መቀየር የፈለጋችሁት ወይም ፓስፖርታችሁ ላይ እንዲስተካከል የፈለጋችሁትን መረጃ በትክክል መርጣላችሁ ማለት ነው ከሁለት አንዱን መምረጥ ትችላላችሁ ወይም ሁለቱንም አንድ ላይ መምረጥ ትችላላችሁ ከሁለት አንዱን ለምሳሌ ስም ብቻ የምትመርጡ ከሆነ የሚያስፈልጋችሁ ዶክመንት ይለያል ማለት ነው ስም ከሆነ ስማችሁን የለወጣችሁበትን የፍርድ ቤት ዶክመንት ያስፈልጋችኋል ዴት ኦፍ በርዝ ከሆነ ደግሞ የተረጋገጠ የልደት ሰርተፍኬት ያስፈልጋችኋል ማለት ነው ሁለቱንም አንድ ላይ ማድረግ ትችላላችሁ ለምሳሌ ቦዝ ኔም ኤንድ በርዝ ዴት ኮሬክሽን ልበለውና ሰብሚት ልበል እዚህ ጋር አሁን ፓስፖርታችን ላይ መረጃ እንዲስተካከልልን ነው እየጠየቅን ያለ ነው ስምና የትውልድ ቀን ዴት ኦፍ በርዝ እንዲስተካከልልን ፈልገናል ስለዚህ እነኛን መቀየር እንድንችል ደግሞ አስፈላጊ ዶክመንቶች አሉ እነኚህ ዶክመንቶች አሁን አፕሎድ እናደርግላችኋለን ማለት ነው አፕሎድ የምትደረጓቸው ዶክመንቶች እነኚህን መስፈርቶች ማሟላት አለባቸው በእነኚህ ፋይል ታይፕ መሆን አለባቸው ከአንድ ሜጋባይት መብለጥ የለበትም እነኚህ መረጃዎች ታነባቸውና ምን ምንድን ነው የሚያስፈልገን የመጀመሪያው ኦተንቲኬትድ በርዝ ሰርተፍኬት ነው ይሄ የትውልድ ቀናችንን ለማስተካከል የሚያስፈልገን ነው የተረጋገጠ የልደት ሰርተፍኬት ያስፈልገናል ማለት ነው እሱን አፕሎድ እናረጋለን አፕሎድ ለማድረግ እዚህ ፖዝ የሚለው ላይ ክሊክ እናረጋለን ከዛ ሾ ኦል ፋይልስ ፋይሉን ትመርጣላችሁ እዚህ ጋር ማስተዋል ያለባችሁ ሲስተሙ ይሄ በርዝ ሰርተፍኬት ነው ይሄ ፓስፖርት ነው ይሄ የፍርድ ቤት ወረቀት ነው ሊላችሁ አይችልም ስለዚህ እናንተ ትክክለኛውን ፋይል ትክክለኛው ቦታ አፕሎድ ማድረጋችሁ እርግጠኛ ሆኖ በበርዝ ሰርተፍኬት ቦታ የፍርድ ቤትን ወይም ደግሞ ሌላ ዶክመንት አፕሎድ ካደረጋችሁ ሪጀክት ሊያደርጉባችሁ ይችላሉ ስለዚህ መጠንቀቅ አለባችሁ ትክክለኛ የሆነ የተረጋገጠ የበርዝ ሰርተፍኬት ነው አፕሎድ ማድረግ ያለባችሁ በስህተት ሌላ ዶክመንት ካላካችሁ ላይሰራላችሁ ይችላል ይሄን ከግምት ማስገባት አለባችሁ የሰጣችሁትን ፋይል ይቀበላል ሲስተሙ በተሰጠው እዚህ ጋር በተቀመጡት ፋይል ፎርማቶች እስከሆኑ ድረስ ማንኛውንም ዶክመንት ይቀበላል ሌላ ሰው ከሆነ አፕ የሚያደርግላችሁ ይሄን ነገር ተጠንቅቆ እንዲሰራላችሁ መንገር አለባችሁ ምክንያቱም ሰው ብዙ ኬር ላያደርግ ይችላል እንደናንተ ሆኖ ላይሞላላችሁ ይችላል ያገኘውን ነገር አፕሎድ አድርጎ እንዲያልፍለት ሊያደርግ ይችላል እናንተ 600 ብራችሁ ልትከፍሉ ትችላላችሁ ይሄን መጠንቀቅ አለባችሁ ሌላኛው ስማችሁን መቀየራችሁን የሚያሳይ የፍርድ ቤት ወረቀት ያስፈልጋችኋል ለስም ለውጥ ነው ይሄ ብራውዘር እንበልና እንመርጣለን እሱ ነው ፓስፖርት ኮፒ ይሄንንም ፓስፖርታችሁን የፊት ለፊት ገጽ ስማችሁን ፎቶአችሁን የሚያሳይ የፓስፖርቱን የፊት ለፊት ገጽ ነው አፕሎድ ማድረግ ያለባችሁ ስክሪኑ ላይ እንደምታዩት የፓስፖርታችሁን የፊት ለፊት ገጽ አፕሎድ ታረጋላችሁ ብራውዝ የሚለውን ክሊክ ላድርግና እንደዚህ አይነት ፊት ለፊት ያለውን የፓስፖርታችሁን ፓርት ስካን ታደርጉትና እሱን ነው አፕሎድ የምታደርጉት ሌላው ሪሰንት ፓስፖርት ሳይዝ ፎቶ ነው የቅርብ ጊዜ የሆነ የፓስፖርት ሳይዝ ፎቶ አፕሎድ ታደርጋላችሁ ብራውዝ ልበልና ፓስፖርት ሳይዝ ፎቶ ልምረጥ ሾ ኦል ፋይልስ ከዛ ፓስፖርት ሳይዝ ፎቶ ልምረጥ ከዚህ ጋር መርጫለሁ ለኝ ትክክለኛ መረጃዎች ናቸው አፕሎድ ያረኳቸው ትክክለኛ ናቸው ብዬ ካሰብኩ አፕሎድ የሚለውን እጫናለሁ ማለት ነው አሁን አፕሎድ ካልኩት በኋላ እንደዚህ አሁን ያስገባነው መረጃ ነው ያሳየን ያለው ያስገባችሁት መረጃ አሁን ላይ ፓስፖርታችሁ ላይ ባለው መሰረት መሆኑን እርግጠኛ ከሆናችሁ በኋላ አፕሎድ ያረጋችሁትም ዶክመንት ትክክል መሆኑን ቪው ፋይል ብላችሁ ከፍታችሁ ማየት ትችላላችሁ ምናልባት ስህተት ካለው ማስተካከል እንድትችሉ ይረዳችኋል እዚህ ጋር አፕሊኬሽናችሁን ዝርዝር መረጃውን እንደገና ተመልክታችሁ ስህተት ካለው ማስተካከል እንድትችሉ ነው እርግጠኛ ከሆናችሁ ኮንፊርም አፕሊካንት ዲቴል የሚለውን ቼክ ታደርጉና ኔክስት ትሉታላችሁ ማለት ነው አሁን የክፍያ ኦፕሽኖችን አስመርጣችኋል እንደምታዩት 600 ብር መክፈል እንዳለባችሁ ይናገራል ቴሌ ብር አለ በቲቪ ብር መክፈል ትችላላችሁ ቀጥታ በአካል ንግድ ባንክ ሄዳችሁ መክፈል ትችላላችሁ ወይም ደግሞ በሞባይል ባንኪንግ መክፈል ትችላላችሁ ማለት ነው ፔመንት ሜተዳችሁን ትመርጣላችሁ ይሆነኛል የምትሉትን ማለት ነው
ለምሳሌ ሌበር የሚለውን ለምረጥና አግሪ ቱ ተርምስ ኤንድ ኮንዲሽንስ የምትለውን ቼክ አደርጋለሁ። ኔክስት ለዋለሁ። ልክ ኔክስት እንዳልኩት እዚህ ጋር ፔመንት ኢንስትራክሽን ይላል። ይሄንን ኢንስትራክሽን ጀነሬት አደረገልኝ ማለት ነው። እዚህ ጋር ፍያው በ48 ሰዓት ውስጥ መከፈል እንዳለበት ይናገራል። አፕሊኬሽኑን ጨርሳችሁ በ2 ሰዓት ውስጥ ደግሞ SMS ወይም ደግሞ ሜል አስገብታችሁ ከሆነ ኢሜል ኮንፈርሜሽን ይደርሳችኋል። አልደረሳችሁ ማሳወቅ እንዳለባችሁ ይጠቅሳል። አፕሊኬሽን ነምበር አለ፣ ፔመንት ሪፈረንስ ነምበር አለ። ይሄ አፕሊኬሽን ነምበር በኋላ ላይ ስታተሱን ለማየትም ስለሚያስፈልገን አፕሊኬሽን ነምበሩንና ፔመንት ሪፈረንስ ነምበሩን ብንይዘው ጥሩ ነው። ከቻል ፕሪንት አድርገን ብንይዘው። ስለዚህ ፔመንት ሪፈረንስ ነምበር የምትባ ወይም ደግሞ ፔመንት ኦርደር ነምበር የምትባ ባንክ ሄዳችሁ ወይም በመረጣችሁት ፍያ መንገድ የምትከፍሉበት ነው ማለት ነው። ለምሳሌ አሁን ቴሌብር ብያለሁ። በቴሌብር መክፈል ብፈልግ ይሄን ሪፈረንስ ነምበር ነው ማስገባው ማለት ነው። ከሪፈረንስ ነምበሩ ውጪ ቀጥታ ዲፖዚት የምታደርጉትን ገንዘብ አይቀበሉትም እነሱ። ስለዚህ ይሄንን ማወቅ አለባችሁ ማለት ነው። ፓስፖርቱን እንድትወስዱ በቀጠሯችሁ ቀን ፖስታ ቤት በመትሄዱበት ሰዓት ማንነታችንን የሚገልጽ መታወቂያ ባርኮድ ያለበትን ፕሪንት አውት፣ ከዚህ በተጨማሪ ኦልድ ፓስፖርቱን ይዘን እንድንሄድ ይፈልጋሉ ማለት ነው። ፖስታ ቤት እነኚህን ነገሮች ነው የሚፈልጉት። ስለዚህ ይቺን ባርኮድ ያለበትን ፕሪንት አውት ለማግኘት እዚሁ ሳይት ላይ ስታተስ የምትለዋን ክሊክ እናደርጋለን። ከዛ ፓስፖርት ስታተስ የምትለዋን ክሊክ እናደርጋለን። ፓስፖርት ስታተስ የምትለዋን ክሊክ ካደረግን በኋላ እንደዚህ እንደምታዩት ቼክ ፓስፖርት ስታተስ የሚል ፔጅ ይሰጠናል። እዛ ጋ አፕሊኬሽን ነምበር የምትለዋ ጋ አፕሊኬሽን ነምበሩን ኮፒ አድርገን ፔስት እናደርገዋለን ማለት ነው። ከዛ በኋላ ሰርች የሚለውን ክሊክ እናደርጋለን። ልክ ሰርች የሚለውን ክሊክ እንዳደረግን አጠቃላይ እስካሁን የሞላናቸውን መረጃዎች በዚህ መልኩ ያሳየናል። እዚች የአይን ምልክት ጋር ክሊክ እናደርጋለን። እሷ ላይ ክሊክ ካደረግን በኋላ መረጃችሁን እንደዚህ ይሰጣችኋል። ይችን ፕሪንት አድርጋችሁ ይዛላችሁ ማለት ነው። ስትሄዱ የሚጠይቋችሁ ይህንን ነው። ክፍያውን ከፈጸማችሁ በኋላ ባርኮድ ያደርግበታል። እዚህ ጋር ባርኮድ ያላትን ፔጅ እዚህ ስታተስ ላይ ገብታችሁ ፕሪንት ማድረግ ይኖርባችኋል ማለት ነው። ኤስኤምኤስ እንኳን ባይደርሳችሁ ከከፈላችሁ በኋላ ፔመንት ኮምፕሊትድ ማለት አለበት። ከከፈላችሁ በኋላ ፔመንት ፔንዲንግ የሚል ከሆነ ወይም ሌላ ነገር የሚል ከሆነ ችግር አለ ማለት ነው። ያንን ማናገር ይኖርባችኋል። ይህን ፔጅ ፕሪንት ለማድረግ እዚህ ፕሪንተር የምትለዋ ላይ ክሊክ ካደረግን በኋላ ፕሪንት እንድናደርገው ኦፕሽን ይሰጠናል። ፕሪንተር ካለን ፕሪንት እናደርገዋለን፣ ካልሆነ ደግሞ በፒዲኤፍ ሴቭ እንድናደርግ እድሉን ይሰጠናል። በፒዲኤፍ ሴቭ አድርገን ወይ በፍላሽ ወይም ደግሞ ሆነ መልኩ ይዘን ውጭ ፕሪንት ማድረግ እንችላለን ማለት ነው። ስለዚህ ባርኮድ ያለባትን ፕሪንት አውት በዚህ መልኩ ስታተስ ላይ ገብተን ፕሪንት ማድረግ እንችላለን ማለት ነው። ስለዚህ እሷን ፕሪንት ካደረጋችሁ በኋላ ተቀጠራችሁበት ቀን እሷን ወረቀት ይዛችሁ መሄድ ይኖርባችኋል ማለት ነው። ፖስታ ቤትም ይሁን እዛ ኢሚግሬሽንም ይሁን የተቀጠራችሁት በምትሄዱበት ቀን ይዛችሁ መሄድ ይኖርባችኋል ማለት ነው። ፓስፖርታችሁ መረጃው ተስተካክሎ ወይም ታድሶ ሬዲ ሲሆን እንደዚህ አይነት ሜሴጅ ይደርሳችኋል ከፖስታ ቤት ማለት ነው። ኤስኤምኤስ ይደረግላችኋል። ዲር ከሌ ከሌ ዩ ሃቭ አን አይተም ዊዝ አይተም ነምበር እንደዚህ እንደዚህ ይልና ፕሊስ ኮሌክቲት ፍሮም አዲስ አበባ ኤኤምኤስ ይላል። ስለዚህ ይሄ መረጃ ከደረሳችሁ ከቻላችሁ በማግስቱም ቢሆን ሄዳችሁ ፖስታ ቤት ትጠይቃላችሁ ማለት ነው። ፖስታ ቤት አሁን ላይ ዋናው ፖስታ ቤት ብቻ አይደለም የሚሰጠው፣ 4 ኪሎም ፒያሳም በየአካባቢው ፖስታ ቤት ወዳለበት በስማችሁ በአልፋቤት መሰረት እዚህ ቦታ ሄዱና ውሰዱ ልትባሉ ትችላላችሁ። ስለዚህ እንደዚህ አይነት ኤስኤምኤስ ከደረሳችሁ ኢትዮ ፖስታ ይላል ራሱ፣ ያንን ቼክ አድርጋችሁ ኮሌክት ማድረግ ትችላላችሁ ማለት ነው። ኮሌክት ለማድረግ በምትሄዱበት ሰዓት ባርኮድ ያለበትን ፕሪንት አውት ስታተስ ላይ ገብታችሁ ፕሪንት ታደርጉና እንዳሳየኋችሁ እሱን ፕሪንት አድርጋችሁ እሱን ይዛችሁ ትሄዳላችሁ። ኦልድ ፓስፖርቱንም ይዛችሁ መሄድ ያስፈልጋችኋል ማለት ነው። ስለዚህ ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን ላይክ እና ሰብስክራይብ በማድረግ ተመሳሳይ ቪዲዮዎችን ማግኘት ትችላላችሁ። አመሰግናለሁ።